ቀዳማዊ ኃይለ ሥላሴ ቡልጋሪያን በጎበኙበት ወቅት የቡልጋሪያ መንግሥት ባመቻቸው ፈንድ የቅዱስ ያሬድን የሙዚቃ ትምህርት ቤት በ1959 አስገነባ። ትምህርት ቤቱ በ1960 ማስተማር ጀመረ። እስከ 2010 ዓ.ም ድረስ በ50 ዓመት ውስጥ ወደ 1200 ተማሪዎችን አስመርቋል። ከመሥራቾቹ ዋና የሆነውን አውስተን በማር ላይ ወለላ የተጨመረበትን የያሬድ ሙዚቃ ትምህርት ቤት እንይ። ከጥንት ነው ከመሰረቱ ሙዚቃ ይወዳል ቤቱ። እናቱ ዘማሪ ናቸው። ዳዊትን እያገላበጡ በዜማ ያወጡታል ያወርዱታል። ልጃቸው ኖታን እንደ ውሃ ይጠጣዋል። በሙዚቃ ትምህርትም ከማዕረጎቹ አናት ላይ ሆነ። ሊቀ መዓምር ፕሮፌሰር አሸናፊ ከበደ። ረቂቅ የሙዚቃ ስሜት በእናቱ ጡት የተሰጠው ይመስላል። ገና በልጅነቱ ነው የሰረጸው። እናቱ በ9 ዓመቱ አረፉ። በ1950 ዓ.ም ወደ አሜሪካ ተጉዞም ኢስትማን ስኩል ኦፍ ሚዚክ ውስጥ የባችለር አርት ዲግሪውን ተቀበለ። ከአሜሪካ እንደተመለሰ ብሔራዊውን ቅዱስ ያሬድ የሙዚቃ ትምህርት ቤት መሠረተ። ለአምስት ዓመታት ዳይሬክተር ሆኖ አገለገለ። ዌስሊን ዩኒቨርሲቲ አቅንቶ በ1960 ዓ ም የማስተርስ ዲግሪውን እንደተቀበለ ወዲያው በ1963 ዓ ም የዶክትሬት ዲግሪውን በኢትኖ ሚዚኮሎጂ አጠና። በወቅቱ ኢትዮጵያ ውስጥ ባለው አስተዳደር እንዳኮረፈ ይነገራል። ኪዩንስ ኮሌጅ፣ የኒውዮርክ ዩኒቨርሲቲና በሌሎችም በመጋበዝ አስተማረ። የአፍሪካን ፎክሎር በርብሮ አጠና። በዘመናዊ አካዳሚክስ ስፍራ ያልተሰጠውን ቅዱስ ያሬድ በጥናት አድርጎ የማግነን ሥራውን ሠራ። የጥቁሮች የባህል ማዕከልን መራ። ሩትስ ኦፍ ብላክ ሚውዚክ መጽሐፍ ውስጥ በርከት ያሉ መጣጥፎችን አሳተመ። በ1959 ዓ ም ሃንጋሪ ውስጥ ባለ ዋሽንቱ እረኛ ዘ ሺፐርድ ፍሉቲስት የተሰኘውን ረቂቅ ሙዚቃ አቀረበ። ዛሬም ድረስ ይህ ሙዚቃ ከኢትዮጵያ ልብ የማይጠፋ የዜማ ማህተም ነው። አሜሪካን አገር የአሸናፊ ሥራዎች ማስተማሪያ ናቸው። ግንቦት አንድ ቀን 1990 ዓ ም በ60 ዓመቱ ፍሎሪዳ ውስጥ ከዚህ ዓለም በሞት ተለየ። ፕሮፌሰር አሸናፊ ከበደ ሱዳን ላይ የዳንስና የባህል ማዕከል መስርተዋል። ዋልታ ከዚህ ቀደም ያነጋግራቸው የሙዚቃ መምህር ዮሐንስ መንግሥቱም ያሬድ ለባህል ሙዚቃ ያለውን ስፍራና ክፍተት ይናገራሉ። እኛ በተማርንበት ኮንሰርቫቶሪ የዘመናዊ ሙዚቃ ክላሲካል ሙዚቃ ተብሎ ካልቸራል ኢንስቲቱትም ይባላል። የባህል ዘርፍ ያለው አለ። ኢቨን እዚሁ ቅርብ እኛ ሀገር ብንሄድ ሱዳን ካልቸራል ኢንስቲቱት አላት። የባህል ሙዚቃ መሳሪያ ብቻ ነው የምታሰለጥነው። እኛ ጋር ግን ሲመሰረት ቅድም እንደተባለው የዘመናዊ ሙዚቃ በቡልጋሪያ መንግስት ስለሆነ የዘመናዊ ሙዚቃ ወይም ክላሲካል ሙዚቃ ከዛ እኩል እንዲሄድ እንደውም ተደርጎ ይሄ ተካሄደበት ጊዜ አለ። ጥሩ ነገር ማለት የባህል ክፍል ውስጥ አሁን በእኛም ስንማር መሰንቆም ክራርም በገናም ይሰጥ ነበር። አሁን ያ ነገር የለም። ጠቅላይ ሚኒስትር አብይ አህመድ በአሸናፊ ከበደ የሙዚቃዊ ማዕከል ተገኝተው ባስተላለፉት መልእክት ቅዱስ ያሬድን አውስተው የኢትዮጵያ ሕዝብ ለራሱ እውቀትና ሀብት ጥሩ ስፍራ ያለው አይመስልም ብለዋል። የሙዚቃ መምህር ዮሐንስ መንግስቱ ያነሱትን ክፍተት እንደሚሞላ ምን ያመላክ ቅዱስ ያሬድ ከሞዛርት በፊት ከቤትሆቨን በፊት ሙዚቃን የጻፈ የቀመረ ያስተማረ ሊቅ ሰው ነው። ይህ ሊቅ ሰው የመፍጠር አቅሙ ብቻ ሳይሆን ከተፈጥሮ የመማር አቅሙም ብዙ ስለሱ እንድናስብ፣ እንድንማር፣ እንድናስተውል ያስገድድ ነበረ። ነገር ግን ቅዱስ ያሬድ በጥበቡ ልክ በእውቀቱ ልክ ባበረከተው ሙያ ልክ እናውቀዋለን ወይ? እኛ ማወቃችን ብቻ ሳይሆን ዓለም እንዲያውቀውስ አድርገነዋል ወይ? ጠቅላይ ሚኒስትሩ በታሪክና ጥበብ ወደ ኋላ መመልከት ወደፊት በተሻለ ድልድይ ለመራመድ አይነተኛ መላ ነው ይላሉ። እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናወሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ ነው። ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ ኮምፖዘር ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ታሪክ አለን፣ ባህል አለን።
ታሪክና ባህላችንን ባንድ ላይ አዋደን አሁን ላለው ትውልድ መስጠት የምንችለው በሙዚቃ በመሆኑ ባለፉትና በመጪው ትውልድ መካከል ያሉት ባለሙያዎቹ መስራት አለባቸው የሚል ያደረ ቃል ጠቅላይ ሚኒስትሩ ሰጥተዋል። ኪነ ጥበብ አርቃ የመጠየቅ አርቃ የማየት አቅም አላት። ራሱ ቅዱስ ያይድ እንዳደረገው ማለት እዚህ ትምህርት ቤት የምትማሩ የምታስተምሩ ሰዎች በዚህ አጋጣሚ አደራላችሁ ምፈልገው ነገር መጀመሪያ ንቁ፣ ቀጥላችሁ ደጋግማችሁ አንቁ። ሙዚቃ ኪነ ጥበብ ያነቃል፣ ያስተምራል። የሚያስተምረው አንድ ሰብሳቢ የሆነ ወደ አንድ ማድ የሚወስደንን ትርክት ለመገንባት ያግዛል። የራሳችን ቫልዩ እንዲኖረን ለማስተማር ያግዛል። ሀገራችንን፣ ባህላችንን፣ ከተማችንን፣ እርስ በርሳችንን መዋደድ እንድንችል ሙዚቃ በብዙ ያግዛል። እንደዚህ አይነት ፓወር አለው ሙዚቃ። ይሄን ተጠቅመን ትውልድ ልንሰራበት ይገባል። የያሬድ የሙዚቃ ትምህርት ቤት መስራቹ ፕሮፌሰር አሸናፊ ከበደ ማዕከል መገንባቱ ጥሩ የጥበብ መነቃቃት እንደሚፈጥር ጠቅላይ ሚኒስትሩ አመላክተው ሌሎችም ተቋማት ይህን ተከትለው ወደ ኋላና ወደፊት ያስተናብሩ ለትውልድ የሚጠቅም ያራያነትና ድልድይነት ሚና እንደሚጠበቅባቸው ያነሱት ፕሮፌሰር አሸናፊ ከበደ ባገለገሉበት ቅጽር ታውሰዋል። ቅዱስ ያሬድ የሙዚቃ ትምህርት ቤት ደግሞ አርአያዎችን ይመለምላል።